ይሳካ እንደማይችል ተገንዝቦ መላውን ከበተሰብ ለልማት ተግባር ለማነሳሳትና ለማንቀሳቀስ ባጭር ካርቶ እንዲገባሉ የኢትዮጵያ ፌደራል መንግስት ስም ጥሪ አቀረበ። በአንድ በኩል ለልማት የተመቻቹ ፖሊሲዎችን ማውጣትና ተግባራዊ ማድረግ፣ በሌላ በኩል ደግሞ የመሰረተ ልማት አውታሮችን ማስፋፋት ነው። ከዛ አኳያ በተያያዝነው የባጀት አመት የገጠር መንገዶችን የመስራትና የማስፋፋት ስራ በተጠናከረ አኳኋን እንዲቀጥል ይደረጋል። የገጠር መንገዶችን የመገንባት ስራ የሚፈጸመው በክልል መስተዳድሮች በመሆኑ በሚቀጥለው አመት የማዕከላዊ መንግስት ዋነኛ ትኩረት የክልሎችን የገጠር መንገድ የመገንባት አቅም በከፍተኛ ደረጃ ማጠናከር ይሆናል። የሀገራችንን የኢንቨስትመንት እንቅስቃሴ ከማስፋፋት አኳያ ሌላው ተፈላጊ መሰረተ ልማት የቴሌኮም አገልግሎት ነው። በተለያዩ የሀገራችን አካባቢዎች ወዲህ የሚገኙ የአምስት ዓመታት የመንገድ ግንባታ ፕሮግራም አዘጋጅቷል። ይህን ፕሮግራም ተግባራዊ ማድረግ የውጭ እርዳታና ድርድር በከፍተኛ ደረጃ የሚያስፈልግ በመሆኑ የኃይል ምንጭን ለማጎልበትና በቁጠባ ለመጠቀም ከሚደረገው እንቅስቃሴ ጋር ተመጋጋቢ በሆነ መንገድ ስርጭቱን ለማስፋፋትና የተያያዙ መስመሮችን ወደ ሁሉም የሀገራችን ማዕዘኖች ለማዳረስ የተጀመረው የባህር ዳር ሰሜን ኢትዮጵያና የጌዶ ነቀምት ግንቢ ከፍተኛ የኤሌክትሪክ ኃይል ተሸካሚ መስመሮች የመዘርጋት ስራ ስፋ ያለ እንቅስቃሴ ማካሄድ እንደሚያስፈልግ ይታመናል። በዚህ በቀጣይ ዓመታት ለማስፈጸም የሚያስችል የውጭ ብድርና እርዳታ ለማሰባሰብ እጅግ በጣም ከፍተኛ ቢሆንም ዞሮ ዞሮ የሀገራችንን የኢኮኖሚ ዕድል የሚወስነው በሚቀጥሉት አምስት ዓመታት በግብርናው ዘርፍ